እንደምናመሻችሁልን ይህ የአዲስ ቅኝት የዕለቱ ዜናዎች ሰዓታችን ነው ከቶሮንቶ ካናዳ። በካናዳ ሰሜን አሜሪካ እንዲሁም በኢትዮጵያና በአለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛሄ መኮንንና ሶስና ሸናፊ አብራችሁን ቆዩ እንላለን። ዛሬ ጁላይ 20 ነው 2021። ዕለቱ በታሪክ ውስጥ ምን እንደሚመስል ጥቂት መረጃዎችን እናካፍላችሁና ወደ ዕለታዊ ዜናዎቻችን እናመራለን። ለመላው እስልምና እምነት ተከታዮች በሙሉ እንኳን ለኢድ አልአድሃ ወይም አረፋ በዓል በሰላም አደረሳችሁ እያልን ከአዲስ ቅኝት ዝግጅት ክፍል መልካም ምኞታችንን እንገልጻለን። አሰላሙ አለይኩም። I'm Arif Rani, the member of parliament for Parkdale-High Park. I would like to wish the Muslim community here in my riding and across Canada a very blessed Eid Mubarak. 1871 ዓመተ ምህረት በዛሬዋ ዕለት BC ወይም British Columbia የካናዳ 6ኛዋ ግዛት ወይም ፕሮቪንስ ሆና የካናዳን ፌዴሬሽን ተቀላቀለች። ግዛቲቱ በሴኔት 3 መቀመጫና በህዝብ ተወካዮች ምክር ቤት 6 መቀመጫዎችን በማግኘት ነበር። የካናዳ ፌዴሬሽን አባል ለመሆን የቻለችውም በ10 ዓመት ውስጥ የባቡር መስመር የዘረጋች እንደሆነ የሚያስቀምጠውን ቅድመ ሁኔታ በማሟላት ነበር። 1975 ዓመተ ምህረት በዚህ ዕለት የኖቫ ስኮሻዋ ስፕሪንግ ሂል ጎዳና በእሳት ወደመች። በዚያ የእሳት አደጋ 25 ህንጻዎች እንደ ጧፍ ሲነዱ ከ3 ሚሊዮን ዶላር በላይ የሚሆን ንብረት በእለቱ ወድሟል። 1976 ዓመተ ምህረት በዛሬዋ ዕለት ቫይኪንግ የተባለችው የጠፈር መንኮራኩር ለመጀመሪያ ጊዜ የማርስ ፕላኔት ላይ አረፈች። ለመጀመሪያ ጊዜም የማርስን ወለልና ገጽታ የሚያሳዩ ፎቶዎችን ወደ ምድር ላከች። 2005 ዓመተ ምህረት በዛሬዋ ዕለት ቢል 38 የተሰኘው ህግ በካናዳ ጸደቀ። ይህ ህግ በካናዳ ተመሳሳይ ጾታ ያላቸው ሰዎች ጋብቻ እንዲፈጽሙ የሚደነግግ ነበር። ለዛሬው የነበሩን ዕለቱን በታሪክ ውስጥ መረጃዎች እነዚሁ ነበሩ። ወደ ዜናዎቹ እመራችኋለሁ። ወደ መጀመሪያው ስናልፍ የካናዳ የውጭ ጉዳይ ሚኒስትር የአፍሪካ ህብረት ሊቀመንበር በኢትዮጵያ ጉዳይ ላይ አናገሩ። ትላንት የግሎባል አፌርስ ካናዳ መስሪያ ቤት ባወጣው መግለጫ የውጭ ጉዳይ ሚኒስትሩ ማርክ ጋርኑ ከአምባሳደር ሙሳ ፋቂ የአፍሪካ ህብረት ሊቀመንበር ጋር ትላንት በኢትዮጵያ የትግራይ ጉዳይ ዙሪያ መነጋገሩን አስታውቋል። ካናዳ ለአፍሪካ ከኮቪድ-19 ወረርሽኝ ጋር በተያያዘ ለማድረግ የገባችውን ቃል እየፈጸመች መሆኗንና ድጋፍም እንደሚቀጥል ሚኒስትር ጋርኑ አስታውቀዋል። የህብረቱ ሊቀመንበር ሙሳ ፋቂ በበኩላቸው ካናዳ ከኮቪድ ወረርሽኝ ጋር በተያያዘም ሆነ በሰላምና መልካም አስተዳደር ዙሪያ ካናዳ ለአፍሪካ የምታደርገው ድጋፍ በጣም አስደሳችና የሚያበረታታ መሆኑን ገልጸዋል። በቅርቡ ሊካሄድ በታሰበው የካናዳ አፍሪካ ህብረት ምክክር መድረክም ይኸው ሐሳብ እንደሚንጸባረቅ ተናግረዋል። ሚኒስትሩ በዚህ ውይይት ላይ አጽንኦት በመስጠት ካናዳ በኢትዮጵያ ትግራይ ክልል የተከሰተው የሰብአዊና ፖለቲካዊ ቀውስ በእጅጉ እንዳሳሰባት ተናግረዋል። ዓለም አቀፉ ህብረተሰብ ወደ ትግራይ የሚያደርሰውን ሰብአዊ እርዳታ ለተረጂዎች እንዲያደርስ ሁለቱም ወገኖች እንዲተባበሩና ዓለም አቀፋዊ ድንጋጌዎችን እንዲያከብሩ የካናዳ ፍላጎት መሆኑን አስረድተው ይህን በተመለከተ የአፍሪካ ህብረት ለካናዳ ጥያቄ ካለው እንዲያቀርብና ጉዳዩ በአፍሪካ ህብረት መሪነት መፍትሄ እንዲያገኝ ካናዳ የምትችለውን ትብብር እንደምታደርግ የውጭ ጉዳይ ሚኒስትሩ ማርክ ጋርኑ ለሙሳ ፋቂ ጨምረው ገልጸዋል። በካናዳ በቀጠለው ምስጢራዊ መቃብር ስፍራዎች ጉዳይ አዳዲስ መረጃዎች እየወጡ ነው። በማርቭል የድብቅ የመቃብር ቦታ ቀጥሎ ማን እንደተቀበረ የሚያውቁትን ምስጢር ያወጡት ከዚያን ዘመን መከራ ያመለጡ የኢንዲጂነስ ሰዎች በካቶሊክ ቤተክርስቲያን እየተመዘገቡ ነው። ሊዮድ ሌራት ከተራፊዎቹ አንዱ ነው። በትክክል እንደሚያስታውሰው በ1960ዎቹ በነበሩ ቀናት 751 ድብቅ ቅሪቶች በተገኙበት የካውሳስ ሳስካቹዋን የመቃብር ስፍራ ሰዎች እየመጡ በግሬደር አስከሬኖችን በማፍረስ የራስ ቅሎችንና አጽሞችን ሲያስወግዱ
አይ ነበር ብሏል። ዛሬ 72 አመት የሆነው ሌራት በእነዚህ ቀናት በመቃብሮቹ አካባቢ ሰዎች ወዲያ ወዲህ ሲሉና በከባድ መኪኖች የራስ ቀሎችንና የእንጨት መስቀሎችን ከተቀበሩበት ያወጡ ሲያስወግዱ እናይ ነበር ሲል ምስክርነቱን ሰጥቷል። በርካታ ታሪኮች ስለ ድብቅ መቃብሮቹ ቢነገሩም ሁሉም ግን በአንድ ነገር ይስማማሉ። ቄሶቹ በ1960ዎቹ መቃብሮቹ እንዲወገዱ ትዛዝ መስጠታቸው ላይ ነገር ግን የየትኛው የተራፊዎቹ ምስክርነት ይህ ጭካኔ የተሞላው ትዕዛዝ ለምን እንደተሰጠ በርግጠኝነት አለመናገራቸው ነው። በዚህ ሳምንት በካናዳ አንዲት የፌደራል መንግስት ሰራተኛ ባልደረባዋን በዘረኝነት ጉዳይ ከሰሰች። ሰራተኛዋ ዝምታዋን በመስበር አንዲት ባልደረባዋ እነዚያ ባሪያዎቻችንን የምናሳድርበት ጥሩ ጊዜያት አለፉ ስትል የተናገረችው ንግግር እጅግ ልብ የሚሰብር ነው ስትል ጉዳዩን ወደ ፍርድ ቤት ወስደዋለች። በመንግስት መስሪያ ቤትና በህዝባዊ ተቋማት ውስጥ ጥቁር ሰራተኛ መሆን በእጅጉ ፈታኝ ነው ያለችው ይህቺው ጥቁር ካናዳዊት የመንግስት ሰራተኛ ተሰራበት በነበረው የካናዳ የስደተኞች ቦርድ ውስጥ ያጋጠማትን የዘረኝነት ጥቃት ለሲቢሲ በይፋ በዝርዝር አስረድታለች። በመጪው ሳምንት በይፋ በሚጀመረው የቶኪዮ ኦሎምፒክ የካናዳ የሴቶች እግር ኳስ ቡድን ዋንጫና ሜዳሊያ ያመጣ ይሆን? ይህ የብዙ ካናዳውያን ጥያቄ ነው። ባለፈው ኦሎምፒክ የሴቶች እግር ኳስ ሜዳሊያ ተሸላሚ የካናዳ ሴቶች እግር ኳስ ብሔራዊ ቡድን ዘንድሮስ በቶኪዮ ኦሎምፒክ ተመሳሳይ እድል ይገጥመው ይሆን? እጅግ ተወዳጅ በሆነችው አሰልጣኝ ክርስቲያን ሴንክሌር የሚመራው የካናዳ ሴቶች እግር ኳስ ቡድን አንገት ለአንገት ተናንቆ ያስገኘው የነሐስ ሜዳሊያ ብዙዎችን ቢያሳዝንም ዘንድሮስ የሚለው ጥያቄ ግን መነሳቱ አልቀረም። ነገር ግን የዘንድሮም የኦሎምፒክ እግር ኳስ ቡድኑ አዲስ አሰልጣኝ ቤቭ ፕሪስትማን ይህ ምርጥ የካናዳ ቡድን የመሸለሚያ ሳጥን ላይ ይቆማል፣ የሜዳሊያው አይነትም ዘንድሮ ይለወጣል ስትል ተስፋዋን ገልጻ ወደፊት ለመጓዝ የተሻለ ማለም ይገባል፣ ካለፈው የበለጠ መመኘት ግድ ነው ብላለች። ከኦሎምፒክ ሳንወጣ ኢትዮጵያ የዘንድሮ የ2020 ቶኪዮ ኦሎምፒክ ቡድኗን ወደ ቶኪዮ መላኳም ታውቋል። 32ኛው የኦሎምፒክ ጨዋታዎች ከሐምሌ 16 እስከ ነሐሴ 2 2013 ዓ.ም ተመረጠ ከጁላይ 23 ኦገስት 8 2021 በጃፓኗ ቶኪዮ ከተማ አስተናጋጅነት የሚካሄድ ሲሆን ሀገራችን ኢትዮጵያ 14ኛ ተሳትፎዋን ታደርጋለች። ከ11238 በላይ አትሌቶች በ33 ስፖርቶች በ50 የውድድር አይነቶች ላይ በሚፎካከሩበት በዚህ ዓለም አቀፍ ታላቅ የስፖርት ድግስ ኢትዮጵያ በአራት የስፖርት አይነት በአትሌቲክስ፣ ብስክሌት፣ ውሃ ዋና እና ቴኳንዶ በ20 ሴት 18 ወንድ በድምሩ በ38 አትሌቶች የምትወከል ይሆናል። እኔ ወደ መንግስና የመጣሁት ያው በእኔ እድሜ እንደሚሆነው ሁሉ ትምህርት ቤት ኤሌመንተሪ ጨርሰን ወደ ሁለተኛ ደረጃ ስንዘውር ምርጫ ይሰጠናል። በመጨረሻም ኢንጂነር፣ አርክቴክት፣ ከተማ ፕላነር በመሆን የሶስት ጥምር ሙያዎች ባለቤት የከተማ አስተዳደር አባትና በሶስተኛው ዙር የከነማ ምርጫ በህዝብ ተመርጠው ከ1973 እስከ 1981 አዲስ አበባን በ22ኛ ከንቲባነት የመሩት ኢንጂነር ዘውዴ ተክሉ አርፈዋል። ኢንጂነር ዘውዴ በ1928 ዓመተ ምህረት በመስራቅ ሐረርጌ ኢጀርሳ ጎሮ በተባለ ስፍራ ተወለዱ። አባታቸው ባሻ ተክሉ የተባሉ በኦጋዴን ጦርነት የተዋጉ ድንቅ አርበኛ ነበሩ። የአርበኛ ልጅ በመሆናቸው ትምህርታቸውን በቀዳማዊ ኃይለ ሥላሴ አዳሪ ትምህርት ቤት በሐረር ከተማ የመጀመሪያ ደረጃ ትምህርታቸውን ተከታትለዋል። በ1944 ዓመተ ምህረት የ8ኛ ክፍል ፈተና ተፈትነው ወደ አዲስ አበባ ተግባረ እድ ትምህርት ቤት ገቡ። ኢንጂነር ዘውዴ በህንጻ ግንባታ ቁጥጥር ትምህርታቸውን በተግባረ እድ ለ3 አመታት በተከታተሉ በኋላ በዘመኑ ለመጀመሪያ ጊዜ የመጀመሪያው የህንጻ ኮሌጅ በመከፈቱ የመጀመሪያው የኮሌጅ ተማሪ በመሆን በውጤታቸው አጥጋቢነት በዩጎስላቪያ ሀገር የአርክቴክቸር ትምህርት እንዲከታተሉ የስኮላርሺፕ እድል አገኙ። ኢንጂነር ዘውዴ ተክሉ በከንቲባነታቸው ምንም እንኳን አዲስ አበባ ወጣት ከተማ ብትሆንም ያሏት ቅርሶች እንዲጠበቁ ከፍተኛ አስተዋጽኦ አድርገዋል። የአዲስ አበባ 100ኛ ዓመት በድምቀት እንዲከበር ታሪካዊ ሆኖ እንዲከበርም አድርገዋል። ኢንጂነር ዘውዴ ለ48 ዓመት በትዳር ኖረው 3 ሴት ልጆችን አፍርተዋል። አዲስ ቅኝት የሚዲያ አገልግሎት ለኢንጂነር ዘውዴ ተክሉ ቤተሰቦችና ወዳጅ ዘመዶች መጽናናትን እንመኛለን። ነፍስ ይማር። ለዛሬ ያስናቸው ዜናዎች እነዚህ ነበሩ። መልካም ቀን ይሁንላችሁ።